ምንድን ነው እዚህ ቤት? ከስተመር አይከበርም እንዴ? ከስተመር ነው ቶክቻው። እሱ ደግሞ ምንድን ነው? ደንበኛ ማለት ነው። ደንበኛ ንጉስ ነው ትላላችሁ አይደል? ምንድን ነው እዚህ ቁጭ ብለን እየጠጣን እዚህ አጠግባችን? ደረኔ ከፈለክ ውጭ ጠጣ። ለምን እንደው መቤት ገብቼ ለምን? በል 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 ቁጭ በል። ይሄ የሞተ እግርህን ይዘህ እኔ ቤት ልትገባ ነው ወይ? እዚህ ንፋስ ላይ ሆነንም አልቻለሁ ወይ? ወይኔ እንዴ ሚቱ ምንድን ነው እሱ? ነዳጅ አገኘሽ እንዴ? አረ እኔ አላምንም አስኒ ኑማይ እቺ ልጅ ጨለለች እንዴ? ደግሞ እሱ ምንድን ነው አበደች ማለት ነው? ያው ከዘመኑ ቋንቋ እኮ የተቀነጨበ ነው። ስማም በሉ ምን ሆነሽ ነው ደንዝዘሽ ቆምሽው? ልጄ ሚቱ ምን እሺ አቦ ተፋቱኛ ማዙ እንዴ ነው እሱ ዛሬ ጠላውን ባረዳ ቋንቋ ነው የጠመቅሽ? እንዴ ሆነ ደግሞ ኦኬ ምን እየፈለከ ነው? ያራዳ ቋንቋ አሳውሽ ስማ ወልደ መንፈስ ቅዱስ አሐዱ አምላክ። ምን ነው ልጄ በዚህ በጠራራ ፀሐይ ምን አደረጉብኝ? እንደው ምን ነካብኝ? የምን መተት ነው ዲማዙ? ደግሞ የምን መተት? ዝም በይ አንቺ ሰላቶ። እርግጠኛ ነኝ ያ ምቀኛ ሲሳይ በቀደም ለታ የሆነች ድመት ቀይ ከረባት ያደረገች እዚህ ግቢ ውስጥ ተጥላቻለሁ በለው። እቺ በቀደም ለታ ቀይ ከረባት በቶክሲዶ ያደረገችው እንድመት ነው? እሷማ ቫላንታይን ዴይ ልታከብር እኮ እየሄደች ነበር። ታይ ታንቾ ፈፌ ታይ ታይ ብያለሁ አንቾ ፈፌ። በቃ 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 አለቀ። በህልሜ በሆነ በህልሜ በህልምሽማ ከሆነ በቃ ቻው እጃ ና በህልም ይከፈላል እንዴ? የሆነ የሚያብለጨልጭ ነገር ቅድም ዛጋ ይቻለሁ። ወርቅ ሳይሆን አይቀርም። ወርቅ ነው እንዳንቻላ የውምስ። አሁን ገና መኖር ተጀመረ እንዴ? እስከ ዛሬ ድረስ እየኖርን አይደለም? እስከ ዛሬማ እያኖርን ነበር። አሁን ግን ወርቁ ተሸጦ በሚመጣው ገንዘብ ኮያላነት ታክሲን ገዛና ሰብ ትገቢያለሽ እንዴ? እኛም እኮ ድርሻ አለ። ወርቁን ያገኘችው ሚጡ እንጂ አንተ ነህ። እና ሚጡ ብትሆንስ ምን አለበት እኔ ብለውጥበት? አረ አንተ ስትለወጥኛ ሁላችንም ደርቀን እንቀርብ። አንተ እኮ የዓለም መንግስት ካላበድሩ በስተቀር መቼም የማትለወጥ ሰው ነው። ማለትም አስበው፣ 11 ልጅ፣ አንድ ሚስት፣ አንድ ባል ሲደመር አስር ሬሜዳን ያረጦቅ 13 ነው። አረ እናታችሁ ዝም በሏት፣ ትጨቃጨቁ እንዳታፍሩ እንዴ? አረ እናፍራለን። ገና ምኑን ያዛችሁትና ነው ሰላም ያጣችሁት? ልፈልጋ ምን ተኩቻው ሰላም እንዴት ነው ነገሩ? ሰላም የሚገኘው እኮ በድርድርና በንግግር ብቻ ነው። የት ልትፈልገው አቦ? ሰላማችንን አትንሱና እንዴ! ገና ወርቂውን አይሁን ላልታወቀ ነገር እንደዚህ ሆናችሁት። ቆይ ወርቅ ሆኖ ቢገኝ እንዴት ልትሆኑ ነው? ወርቅ ባይሆን እንኳን አልማዝ ይሁን ባለጭራ ነው። ስሙኝ፣ ከድር በፊት ማለት ነው መዳብ ሰሪ ነው። ስለዚህ ወርቅ ይሁን አይሁን የሚለው ለምን ሄደን እሱ ጋር እናረጋግጠው? እሱ በደንብ ይለይልናል። ወርቅ አይሁን ይሁን የሚለው ቆይ ቆይ ቆይ፣ እቺ ጭልፊት ወርቅ ልትይዝ ነው? ትደመማላችሁ፣ ገና ትደመማላችሁ።
ዮራይ ሰማሌ አይ ብሬ ብሬ ምንድነው ነገሩ አልገባኝም እኔ ወኔ አለምብሬ ነይ ነይ አለምብሬ ነይ ነይ ጉዳረገኝ ነበርሽ ነው ነበሬ እዚህ ጋ እዛ ጋ ታንሽ ይበይ ጨፈርኩ ይባለው ሲጨፈር መቻየህ ሜዳ ራሱ አይበቃኝም ነበር ሲጨፈር ያው እንደዚህ ነው ማስነካው ይው ይው ካዲር ምንሽ ነው ሚቀኛ ራስ ምንድነው ሰው መደነስ አይችልም ይው ልጭፈራውን በኋላ ትጨፍራለሽ አሁን ይሄ ወርቅ ነው ወይስ አይደለም ይልን እስቲ በእናት ወርቅ ስቲ ሰማው ልበል ወርቅ አንቺ ወርቅ ከታ ግንቶች ነው ሚቱ እቃው ይሄ አይጦች ምናምን ድመቱ ላይ በላይ ወርቅ ነገር ይሄ ነገር አንቺ ሚቱ ይሄ ወርቅ ነው ያልሽ ላይላችሁ ነው መነጸሩ ጠፍቶብኝ ነው የናንተ በቃ እንደዚሁ ይኸው በቃ ይወስዳለን የናንተ ቃ እሺ ምንድን ነው ወርቅ ነው አይደለም ተናገር አንቺ ሚቱ ነገር አንድ ካራንት ወርቅ ነው ወርቅ ነው ግን አንቺ እንትኑ አረ ከድሮ ቻውቻውቺ ሚጡ ነግረሻለሁ ቤቴን ብጋራ ብዬሻለሁ ደግሞ አልሰማውም ዳት ይ ወነ ወርቅ አመለጨኝ ሄደ ምነው እነዚህ ልጆች የዋሽታ ሆነው ቀሩ? አይ ብርጓሌ ተሸበለሉ ነው እኮ የሚባለው። ይህንን የዱርዬ ቋንቋ ከየት ለመዱ? እባክሽ እዛ ስራ ቦታ አርጅታል ብለውኝ እኮ ረዳት ቀጠሩ። ማማ ሚያ ሲያቶ ፊት አውራሪ። ቆይ አራዳ ቋንቋ ስለተናገርክ ተመልሰ ጩጬ ልጅ ሆንክ ይመስላል። በቃ ጉድ ወላ ተበልተሻል። ዳር አረጋጉት ምርመራ ላይ ይሆናል። ሶ እነት ብለሻል ሲጠፈጠፍ ወርቅ ሆን ምን ይሆን ያወጣል። እንኳን እንደዚህ ብላችሁ ይቅርና እንዴ እኔ ለማለት የፈለኩት እየተፈተሸ ይሆናል። ለፍተሻው ማጠበቃ ፊት አውራሪ አሉ አይደለም እንዴ ታዲያ? ሴት ካልሆነች እፈትሻው ፊት አውራሪ። ቆይ ወርቅ ጾታ አለው እንዴ? ሴትም ወንድም አለ እንዴት? ሴት ከሆነች ወርቅ ነሽ፣ ወንድ ከሆነ ወርቅ ነሽ። ፊታውራሪ እንደሱ አይደለም የሚሳቀው። አሁን እኮ ባለሀብት ማማሚያ ሲያቶ ፓላቴርኒ እንደሱ አይደለም የሚባለው። ታውቅ ባለት ያለች ነጋዴ አብታም ነች። በቃ የሻሽኔ ልጆች ያበት ቀለ ተጨረሰ ተሰጣ። አስቡ እኔ ደግሞ መንጃ ፈቃዴን በዚህ በኩል አወጣለሁ፣ ከዛን አይሲ ታክሲ እንገዛለሁ እያለሁ ከዛን በላይ በላይ እቁሜ ጣጣጣ አረግና ወዲያው ደግሞ ዶልፊን እንገዛለሁ። ዶልፊን ከገዛው በኋላ በላይ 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 እቁሜን ጥልና ከዛ ሲኖ ትራክ በላይ ኧረ ህዝቡን ልትፈጀው ነው እንዴ? ሚጡ ችግሩን አሁን ከመሰረቱ ነው ማቆ ለዚህ ልጅ 5 ሳንቲም። አረ እንደዛማ ኮን ምንም ነገር አልሰጠም። እንደውም ዛ ወያለ ሆነት ቀራታ። አረ በቃ ሲኖ ትራጉን ተዋለው። እሺ በቃ እንደ ታዳ ከዛ ልታረድ እኮ ነው። እሺ በቃ ይሁን። እሱ ሲመጣ በልቶኒ መፈነጥ አልፈልግም።
በጋራ ነው ቆፍረን የጋራ ሀገር ስለሆነች ቆፍረን ያወጣን። ፈላስ ሻሩክ እንደመጣኝ እኔም ሳልጎዳ እናንተም ሳትጎዱ 3000 ብር። አረ በዛ ይሁንላ እንዴ? ያ ረቢ ከበዛ ልቀንሰው። ዘቢያቲ አንቺ ብሎ ባላት የመንግስት ደሞዝ ተጠራለሽ እንዴ? ትንሽ አታፍሪ? ቆይ እኔ የምለው ከአረብ ሀገር ነው ከአረብ ሰፈር ነው የመጣሽ? 3000 ነው መክለጥ አድርጌ ሰጥ። ኦኬ ሶስት ሺህ ኮስ ልጆች አልተባልክም? እሺ ገንዘብ ነው የተባልከው። ሰሚኛለሽ ኒዮሪታ? እስቲ ዋጋሽን አስተካክይና ንገሪን። እስቲ ንገሪን ትክክለኛው ነው ዋጋ? እኔ ምልሽ ለማንኛውም እስቲ እኛ እንማከርበትና እንነግርሻለን። ለና ቻርኬስ አታውሳለ ይሄንን ወስደን ባንክ ስንሰጣቸው ባንክ ደግሞ 50 ሺህ ብር ሰጥቷል ማለት ነው። ታዲያ ወርቁ ደገዛችን እኮ ሰው ሳትሆን ባንክ ቤት ነው ማለት ነው። እንደዛ ነው በቃ ደዛ ነው። አንዴ እናቴ ከቼኩ ጋር ሰልፍ አንሺ። ኦኬ ሰልፍ አይደለም እኮ ሰልፊ። ገባ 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 ገባ
ደና ፍራ ነው ልጆች። እንኳን ደና መጣችሁ። እንኳን ደና ቆየሽ። ክቡራንና ክቡራን እንግዶች፣ እሺ በዛሬው ዕለት የቢዝነስ ሐሳባችሁንና ፕሮፖዛላችሁን ይዛችሁ እንድትቀርቡና ፈንድ እንዲለቀቅላችሁ ገንዘብ እንዲለቀቅላችሁ ቀጠሮ ይዘን ነበር አይደለ? አዎ አዎ። እንግዲህ ሁላችሁም ተራ በተራ የያዛችሁን ሐሳብ የቢዝነስ ሐሳብ ታቀርባላችሁ ማለት ነው። ከቡርጓሌ ይጀምር። ጥሩ ማዙ ቀጥይ። እሺ በቅድሚያ አመሰግናለሁ። ያው እኔ እቺን የምታተን ጣላ ቤት አሻሽዬ እንዲሁም ባህላዊ መጠጦችን ጣላን ማለት ፊልተር ወይን ጠጅ አረቄ ዳግማዊ አረቄ ማለት ነው እነዚህን የመሳሰሉትን አዘጋጅቼ ለማቅረብ እቅድ ይዣለሁ። አጨብጭባ። ጥሩ ሐሳብና ጥሩ እቅድ ነው ያቀረብሽልን ማዙ። ስለዚህ ሁላችሁም እንደ ማዙ አጥር መጠን ቅጭብ አርጋችሁ ሐሳባችሁን ታቀርባላችሁ። ፊታውራሪ አመሰግናለሁ አሰየ። እሺ እኔም እንግዲህ ዘውልቄ ሆኜ ማለቴ ጥበቃ ማለቴ ነው። ጥበቃ ሰርቼ ቤቴን መስርቼ ተደላግዬ መኖር ነው የምፈልገው። እንዴ ይሄ ፕሮፖዛል ነው ወይስ የስራ ፕሮፖዛል? አኬድ ዝም ብሎ ጥልቅ አይባልም እንደዚህ። እሺ ተከበረች አስናቀክ ሲኞሪቲ ሲኞሪታ አጥልተክቻው ኡባይናማ ደሪ ደሪ ደዳ ሐሳብ አቅርብ ተባልክ እንጂ ዝፈን ተባልክ እንዴ? ቀጥል። በቀድሚያ የሰብሳቢነት ማዕረገን ያለምንም ሙካታና ያለምንም ብጥብጥ ለተከበረች አስናቀች ሳስረክብ ደስታ ይስማኛል። እንዴ ነው እንጂ ተባባኛ ብናምጽስ ምን ልናመጣ? ዶክቾ ምንድነው በኪሎ ልሸጣ ነው እንዴ? አንተ ያስ ልጆችን ሐሳብ ነው እንዴ ዘይመት? እንዴ ለካ እነሱ የሚያስፈልጋ ሄጄ ላጣ እንዴ? ዝም ብለ ያስፈን ሐሳብ ብቻ አቅርብ አትንቀጭቀጭ። ያስፈን ሐሳብ አቅርብ። ቻው። ስሜ ቶክቾ ይባላል። የሻሼ ባለቤት ነኝ። የነቢ አድግልኝ የነቢ። አረ በእናትህ እናቋለን። እሱ ዝም ብላ ታዝገን ያስከውን አንብብልኝ። ያው እንደምታውቁት ስራዬ በየኮንዶሚኒየም ውስጥ ቆሻሻ መድፋትና የቆሙ መኪናዎችን መወርወል። አሁን ደግሞ ይህንን ወረቀት አስገብቼ በሚለቀቅልኝ ገንዘብ የቆሻሻ ጋሪ መግዛት፣ ለመኪና ማጠቢያ ሳሙና ለአርጎዎችን ገዝቼ በተሻሻለና ጥራት ባለው ሁኔታ መስራት ነው። እንዲሁም ደግሞ ተጨማሪ ሰርቫንቶችን ቀጥሬ ዴታ መሆን ነው የምፈልገው። ይህ ነው አጨብጭቦ። ለኔ ለኔ ጊዜ አታጨበጭቡ። ተክቻ እናመሰግናለን። ሻሮክ ትቀጥል። አስጊ በጣም ነው ማመሰግን። የኔ ፕሮፖዛል ግን እጅግ በጣም ወሳኝና አስፈላጊ። በቃ እኔ እረዳለሁ። አሁን ደግሞ እግዚአብሔር ፈቅዶ እናንተ ረርታችሁ በቃ ቆንጆ የሆነች ብር ብትሰጡኝ አይሲን ገዛና ሆይ ወዲ ሆጃለ አንተ እኔ ጋር ያልኩኝ ነኝ። ምን ሰውዬ ነው ብዳል? አይሲ ታክሲን ገዛለሁ። ከዛን ቀጥሎ መንጃ ፍቃዴን አውጣለሁ። በቃ ከዛ በቃ በሹፍርናና በባሉ ከሂሳብ ነው መስራት እንፈልገው። እርግጠኛ ነኝ ያ ሐሳብ ደግሞ ሁሌሽንም የሚያስማማሻል። አረ እሺ ለኔ ሲሆን ነው። ይቅርታ ሚጡ ትቀጥይ። እሺ አመሰግናለሁ። እኔ ደግሞ ያው እንደ አስኒ ልጆች አውሮፓ ሄጄ። አረ ምን ነው ልጄ እንዲህ አይነት ነገር ተመኛለ። ይቅርታ ቃልቃ ትግቢ ቀጥይ። ከዛ እኔ ያው ውጪ ከሄድኩ በኋላ ራሴንም እማዬንም መቀየር እንፈልገው እና ቅድም ያለችውን ሐሳብ ደግሞ አሻሽዬ እንትማለት ምን ነው ፊታውራሪ እሷ ስቴድ ልትገባ አሰብክ እንዴ? ጥሩ እንግዲህ ሐሳባችሁ ይሄን መስላል ሐሳባችን። እኔ እንኳን ለጊዜው ምንም አዝን ሐሳብ የለኝም ለራሴ ማለት ነው። ለራሴ ለጀለሽ ምን አወጣሽ እንደ ፈለሽ ማለት ነው። ለጀለሽ ያትለሽ ሲኞሪታ ባላቶኒ ባፋንኮሎ ደ አሁን ቼኩን ይዘን ሄደን ባንክ ቤት ብሩን ይዘን መምጣት አለብን። ሌላውን ሐሳብ ሌላ ጊዜ ማውራት እንችላለን። በቃ ዳይ
ማዙ ደግሞ ቆይ ሀብት በግድ በርሽን እንደዚህ አንኳክቶ መጥቶ እንደዚህ አይነት ስራ ትሰራለሽ? ቆይ እኔ ግዴታ ለመረዳት እርዳታ ድርጅት መክፈት አለብኝ። ማዙ ደግ አድርገሻል። ቢጣፍጠንም ባይጣፍጠንም በልተን ጠጥተን አድረናል። እርጓኔ ለዚ ነው እምወድሽ እኮ። ማለቴ ሁላችንም ሰርታ በማብላቷ ጣፍጦን ወደናታል ለማለት እኮ ነው። እና እኔ ባገኘሁት ገንዘብ ነው እንዴ ታዲያ የምትረዱት? መጽሐፉም እኮ በሆን የሚለው አስር ያለው አንድ ይስጥ። እሱስ ልክ ብለሃል። የመበለቷን ታሪክ ምን ነው ዘነጋ? ሀብታሞቹ ካላቸው ላይ ቀንሰው ሲሰጡ እመበለቷ ግን ያላትን ሙጥጥ አርጋ ሰጠች ነው የሚለው። ወይ ፊታውራሪ፣ በዚህ ጥለሩጥ በሆነበት ዘመን ይሰራል አሁን የሚናገሩ ነገር? አሁንም ልክ ብለሃል። ነገር ግን ሰውን ለመርዳት ሰው መሆን በቂ ነው ያለው የትኛው ትውልድ ዘመን ልጅ ነው? ባካችሁ ነ አያገባኝ ሁሉ የራሳችሁ ጉድ። ድሮ ልጅ ወዳ ነው ቀረበ ሱሴ አረ ስፈልግ ምን እሺ የባለፉ 100 ብር መልስልኝ። 100 ብር መልስልኝ ምን ሆነ? ዝሙ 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 ሞዳጁ ዝሙ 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 ሞዳጁ ዝሙ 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 ሞዳጁ ዳጆ